أباتي يني تلك سو ناسكي نا نا أباتي منو نو نميكا جوانشي دمو إدو لجبو لداتشو غنا أندور سايمولا لجاتشون تتاتشو هيرو بتبالو مني سماجوال يزاري والي تاريكاتشين لجوان تتان دتت كمت غمتو بلاي جانا يدرس أبات سيتنج يما يتامر لبو لدي ميمسل تاريكالات مونو نابرن سامالا أباتي كرس على بنيشي يو تتيجي بطالو عرف بلشت بكينيني جيتا سجي أراتنش ياتنش يني ناتنينش سلام نش سلام من بقى على شلاري يسيرس متو سيتو يصغر بيت هاي قبام يالو هاي قبام نبر غنيا لقوم نغرني قباوت انجدي ادرا تاريخو بسنت عامتش نبي يمرو እናቴ በመውለድ 14 ልጅ ወልዳለችና በህይወት አሁን ያለ ነው 10 ነን እግዚአብሔር ይመስገን ተመስገን ብዙ ናችሁ በጣም እግዚአብሔር ይመስገንና በኢኮኖሚ ግን በጣም ዝቅተኛ ከሚባሉ ማህበረሰብ ውስጥ ነው ያደኩት በዛ ምክንያት እንግዲህ እኔ ከ7 6 አመት አካባቢ እናቴ ከኛ በኢኮኖሚ የተሻሉ ሰዎች አሉና በጣም ባለሙያ ነች እናቴ እዛ ቤት የባልትናን ስራ ተሰራ ነበር ሹሮ በርበሪ ታዘጋጅላቸው ነበርና ይዛኝም ትሄዳለች ጎረቤትም ስለነበርን እኔ በጣም ፈጣን ስለነበርኩኝ ከሌሎች ልጆች ልጅ ወስጄ ባሳድጋትና ከልጆች እኩል ሳለላ ሳድጋት በሰጡኝ ለእናቴ ትላታለችና እናቴም ለኔ የተሻለ ህይወት በማሰብ የተሻለ ኑሮ በማሰብ ሰጠችኝ በቃ ከዚህ በኋላ እናተሽ እሷ ነች እንደ እናት ተቀበያት ብላን እየሰጠችኝ እኔም በወቅቱ በጣም ነው ደስ ያለኝ ምክንያቱም እዛ ቤት ሲሄድም ያጓጉኝ ነገሮች ነበሩ ከኛ ቤት የተሻለ ነገር እዛ በጣም የተሻለ ነገርም ነበርና መኝታው ያጓጓል የኒኩዮች ልጆች አሉ አለባበሳቸው ያለው ነገር በጣም የሚሰበኝ ስለነበረ በቃ በጣም ደስ ብሎ ነበር ይሄድኩትና ሳምንት አልቆየሁም ግን ሁሉንም መኝታውንም ሳይው ያለውንም ነገር ሳይ ልቤ እንትን ሆነና سوق በጣም እላካለሁኝ በቃ ምክንያት ፈልጋለሁ የሆነ ነገር ልሩጥ ልሂድላለሁኝ እና ለምን እናቴ ጋር ለምሄድ ስለምፈልግልኝ ቅርብ አንድ አካባቢ ነን እና ቤተሰብን ለማየት ሩጣለሁኝ በብዛት ማለት ነውና ከዛ ሲሄድ እናቴ በጣም ነው ተበሳጨው ለምንድን ነው የምትመጪው ሱቅ ተልከሽ እንዴት እዚህ ትመጫለሽ እና አትምጪ እዛው በቃ ሁኚ ትለኛለች የሚቀየሙኝ ወይ እንትንም ያደርጉኝ ስለሚመስላት አዎ አትምጪ በቃ እዛ ሁኚ ትለኛለች ግን እናቴ ጋር ሲሄድም አየው ነገር አለ ለልጆቹ ሰብስባ ምግብ ስሰጥ ወይ አንደኛው ወንድሜ ወይ አንደኛው እህቴ ወድቃ ቀሚሷን አንስታ ማለት ስትጠርግላቸው ወይ ሲያለቅሱን ባቸውን ስታደርግ እንትን አደርጋለሁ ሂጂ ወደ እናትሽ ነው የምትለኝ እሷምና ያንን ነገር እናቴ እንድታደርግ ልጅ ስለነበርኩ እንድታደርግ ፈልጋለሁ እዛችኛው ያሳደገችኝ እናቴ ጋም ሲሄድ ልጆቿን ቅባት ቀብታል ታዝናና ይዛቸው ስትወጣ ሹሩባ ስሰራቸው ምናምን ያው ሌላ እናት አላት ብላ ስለምታስብ ይመስለኛል እንግዲህና ያንን ነገር አላገኝም ነበር እኔ ማለት ነውና መሃል ላይ ነው ያለሁትና እሷ ሮጣለሁ እናቴ ጋር ሄዳለሁ ምንም የለም እሷ ጋር ሄዳለሁ እናትሽ እንደውም ትለኛለች እዛም ሲሄድ ደግሞ እናትሽ ነው የምባለውና ሁለት እናት አለኝ ግን ማን ነው ማነች እናቴ ማነች እናቴ አዎ ማነች እናቴ ብዬ ሁልጊዜ እንትና እና በጣም ፍቅር ፈልግ ነበር በጣም በጣም ማለት ነውና ሁለቱም እንደ ልጅ ሳይዩ 10 ምናምን እድሜ ውስጥ ገባሁ ማለት ነው እና ሙሉ ለሙሉ እዛ ቤት መኖር ጀመርኩኝ ማለት ያው አሳዳጊዎቼ ቤት እነት ለመናገር በቃ እህቶቼም እንደ እህት ተቀብለውኛል ያሳዳጊዎቼ በደንብ ማለት ነው በቃ ፍቅር ይሰጡኛልና በዛ ሁኔታ ላይ ያለሁ ነው እንግዲህ ያሳደጉኝ ቤተሰቦቼ ጥረታ ወጡ አንቺም ሂጂ ወደ ቤተሰቦችሽ ተብዬ ተላኩ በስንት አመትሽ 16 17 አካባቢ መስለኛል እንደዛ እድሜ ላይ ከዛ ከቤተሰብ ጋር እንግዲህ እንደ አዲስ ነው ላይፍ ነው የምጀምረው እዛ እንደገና ማለት ነው ልጆቹ ማድጋዋል ባህሪ ለባህሪ ያለ ነገር ይኖራል ከብዙ አመት በኋላ 10 ልጆች ውስጥ ተቀላቀልኩኝ አዎ ግን ስመለስ ምንድነው የተደረገው የሴቶች ባልትና ሱቅ ነበርና እዛ ቦታ ላይ እየሰራው ቀንቀን እየሰራው ማታ ማታ እንድማር ተደረገና 50 ብር በወር ይከፈለኝ ያለ ትምህርት ቤትም መከፍለው ለራሴ ለአንዳንድ ነገር ማለት ነው ከዛ ሃይ ስኩል ገባሁኝ የማታ እየተማርኩኝ ቀን ሰራለሁኝ እሺ
እና ይሄን እየሰራሁ ያለሁ ነው እንግዲህ ከልጄ አባት ጋር የተገናኘሁት ማለት ነው። ስራሽ ቦታ? ስራዬ ቦታ በርበሬ ልገዛ ይመጣ። ኦኬ። እና በርበሬ ገዝቻላቅም እንዴት ብቻ ጥሩ አስተናገድኩት። እና እንደውም እስከነ ድስቱ ይዘ ሆና ችግር የለውም ከተበላሽ ምናምን አልኩትና ኃይለኛ የሴልስ ሰው ነበር። በደንብ ማለት ነው። ከዛ በቃ በእንደዚህ አይነት አያያዝሽ አሪፍ ስለምትጂ ሰው ደንበኛ ሆናለሁ ሌላም ነገር አለ። ከዛ መምጣት ጀመረ። ኦኬ። ከዛ ሲመጣ ባይገዛም አዎ ባይገዛም መምጣት ጀመረ ማለት ነው። የሱቁ ሳይሆን ያንቺ ደንበኛ ሊሆን ማለት ነው። ያንቺ ደንበኛ ሊሆን ከዛ በሳምንት አንዴ ሲያልፍ ደህና ነሽ እንዴት ነሽ ብሎኝ ይሄዳል። ከዛ በሳምንት አንዴ የነበረው በሳምንት ሁለት ያደረገው ከዛ ሶስት ያደረገው ገዛ ሳምንቱን ሙሉ ሆነ ማለት ነው። ምንም አይነት አዎ ሰባት ሆነ። ከሰዓት ሊጀምር ራሱ ይችላል። እሺ ከዛ 11 11 ሰዓት ላይ ሁል ጊዜ ይመጣል እና በቃ ይመጣል። በጣም አሪፍ ነገር ነው የሚያወራው። በጣም አንደበቱ ረቱ ነው። በቃ በጣም ደስ የሚል ቆንጆ ነው። በዛ ላይ በጣም ረጅም ነው ማለት ያለሽ እና ቆንጆ ማለት የተማረም ሰው ነው በቃ ማለት አንድ ሴት ልትፈልገው የምትችል አይነሱ የለም። በእድሜ በደንብ ይበሰለ ነው። በደንብ ይበልጠኛል። እኔ ሳገኘው ባስተዳደር ስራ ላይ እየሰራ ነው ያገኘሁት ማለት ነውና እና በእንደዚህ አይነት ሁኔታ ውስጥ ያለ የሆነ ጊዜ በቃ በጣም ለምጃለው ለካ እኔ አላወኩም። የሆነ ጊዜ ድንገት ሳይመጣ ቀረና ሰዓት ያለው 11 ሰዓት ተኩል 12 ሰዓት ከዛ በኋላ ስራ መስራት አልቻልኩም። እና ምንድነው ምን ሆኖ ነው የቀረው? ከዛ በጣም ተጨነኩ። ለምንድነው የተጨነኩት? በቃ ራሴን ጠይቃለሁ። ለምንድነው ምን ሆኜ ነው የተጨነኩት ምናምን ይያልኩኝ እንትን አደርጋለሁኝና በኋላ ላይ ምንድነው የሆነው? ሳይመጣ ቀረ በቃ። ከዛ በነጋታውም ሳይመጣ ቀረ። እሺ ቤቱንም አላቀውም፣ ስልክም የለኝም፣ አድራሻም የለኝም። በቃ ከዛ ማልቀስ ሆነ ማለት ነው። ለካ ሳላስበው ፍቅር ይዞኛል። እኔ ሞባይል የላችሁም የዛን ጊዜ? በዛ ሰዓት ሞባይልም አልነበረም። እውነት ለመናገር የቤት ስልክ ነው። የቤት ስልክ ነው። ሞባይል አልነበረም። እና እሺ ከዛ ምንድነው የሆነው? ስንት ቀን ጠፋ? ሳምንትም ሊሆን ይችላል። ሳምንት አው አንድ ሳምንት ምናምን ያክል ጠፋ ማለት ነው። እሺ ከዛ አስቴር አለች የምትቆሰቁስ ያስቴር ዘፈን እሷ አለች። ከዛ ደጅ ደጁ ነው ትመጣለህ ብዬ ስጠብቅ እያልኩኝ ዋው ቀጥታ ከአንቺ ጋር ይገናኛል። አው ከዛ መጨረሻ ላይ የሆነ ጊዜ ምንም እንዳልተፈጠረ ከሆነ ሰው ጋር በዛ ሲያልፍ አየሁት ማለት ነው። ወንድ ሴት? ወንድ ነው። እሺ እና ዞር ብሎም ቼክ አላደረገኝም እና ሊያልፍ እንደዚህ ሮጬ ከፍቼ ሄድኩኝ እና ምንድነው ይሆን ከለው ነው ያልኩት ማለት ነው። እንዴ ምንድነው ምን ሆነክ ነው የጠፋው? ሰው ያስባላትልም ይጨነቀላትልም ምን ሆነክ ነው የጠፋው? ምን እሱም ደነገጠና አይደለም እኮ እኔ እኮ እንግዳ መጥቶብኝ ነው ቤት አሁን እንደ ዛሬ ዘመን በሶሻል ሚዲያ ምን ሆነ ነው ምናምን መባባል ስለማይቻል ስሜት ፍለፊት ይሻፈረጥሹ ማለት ፍለፊት። እሺ ከዛ ሄድኩኝና በቃ ጎትቼ ሰውየው አብሮት ያለውም ሰው እስከሚደነግጥ ድረስ ማለት ነውና ደነገጠ። ይቅርታ ቤት እኮ እንግዳ መጥቶብኝ ነው እና እሱን ሸኝቼ እመጣለሁኝ ምናምን አለ። ከዛ እሺ አልኩት። ከዛ በኋላ 3 ቀን ምናምን ቆየ። ያው እንደተለመደው ደጀጁኝ ያየው ከ3 ቀን በኋላ መጣ። በፊት ሳምንቱን ሙሉ ቢመላለስም እንኳን ወደ ውስጥ ድንበር አልፎ ያቅምና ውጪ ነው የሚቆመው የነበረው ማለት ነው። የዛን ጊዜ ገና ድምጹን ተሰማ ሩጬ ነው በሩን የከፈትኩት ውስጥ ገባ ብዬ ያስገባሁት። ከዛ ቡና ፈላን ምናምን ከዛ በቃ ያው ተለማመድን ማለት ነው። ከዛ በኋላ ተቀጣጠርን ብቻ ያው ሻይ ቡና እንበላለን ማለት ነው። እሺ ቀጥታ የት ነው? እሺ ያቺን ቃል ነበር የምጠብቀው እኔ ማለት ነው። እና የት ይመችሻል አላለኝም ገና። እኔ እኮ ይችም ይመቸኛል ችግር የለውም። እሺ ከዛ ቀጠረኝ ይሻልኩኝ በቃ አንድ ሳምንት እንትን አለን አውራጅስ ቀጠረኝ ማለት ነው። እና እኔ ያው እዛ ሳልፈሳገድም ያው አድናቂ ነበርኩኝ የቤቱ ማለት ነው። ከዛ በቃ ከኔ በላይ ሰው የለም። በጣም ተደሰትኩኝ እዛ በቃ ማለት። የዛን ቀን የተጀመረ ጓደኝነቱ የዛን ጊዜ ተጀመረ ማለት ነው። በቃ ምንም የለም ወድሻለሁ፣ ወድሻለሁ አልወድሽም ወይም ጓደኛ ሁኝኝ አትሁኝኝ ሳይሆን በቃ የዛን ጊዜ ገና ብጋብዝሽ ሻይ ቡና ስንል ሲለኝ ተጀመረ የዛን ጊዜ ማለት ነው። በቃ የሁለታችንም የዛን ጊዜ ነው የተጀመረው። እሺ
በደንብ ጓደኛነታችን ተነከረ ማለት ነው። በእንደዚህ አይነት ሁኔታ ውስጥ ያለሁኝ አጋጣሚ ሆኖ የልጅ ነበረው ከሌላ የወለደው ልጅ ነበርና እሱን ያሳደገው ልጁን ያለና እሱን ያሳደገው እዛ የተወሰነ ወራት እንደቆየን ክረምት ሲገባ በአመት አንዴ ትመጣለች የልጁ እናት ከክፍለ ሀገር ማለት ነው እና ሁለት ወር ተለያይተዋል። እሺ ልጇን ለማየት ነው ልጇን ለማየት ነው የምትመጣው ግን ስትመጣ እሱ ቤት ነው የምትኖረው። እና የዛን ጊዜ ግን የመጣች ጊዜ ላንዴና ለመጨረሻ ጊዜ ብላን የመጣችውና የነበረው ነገር ጥሩ አልነበረምና እሱን ቀጠርኩትና ምንድነው የተፈጠረው ነገር አንተ እንደተለያየህን የነገርከኝ እሷ ግን ተስፋ ያደረገች ነው ተስፋ ካልሰጣት ለምንድን ነው ይሄ ነገር የተፈጠረው አልኩት ማለት ነው። ከዛ እሱ ምንድነው ያለው ትንሽ ጊዜ ታገሽኝ የተወሰነ ጊዜ ያው ቤት ተከራይታ ምን ብላ እስከምትወጣ ጠቅለላን የመጣችው ታገሽኝ አለኝ ማለት ነው። ሷላ ለመጉዳት ማለት ነው። አዎ ከዛ ሻልኩኝና ግን የዛን ጊዜ ተማምነን የተለያየ ነው ማለት ነው። ምኑን ማለት እንደምታገሰው አይ እንደምታገሰውና ቦታ አፈልጎ እሷን ቦታ ካስያዘ በኋላ ያው ከኔ ጋርና በውጭ እንገናኝ በፊት ቤት በብዛት ይሄዳለው። ኦኬ አሁን ግን ቤት አትምጪ እኔና እኔና አንቺን በውጭ እንገናኛለን ማለት ነው። ከዛ ሻልኩኝ ከዛን ጊዜ በኋላ ግን ቤት የመጣሁን በጣም አሰብኩኝና ምን ማለት ምንድነው በቃ እኔ ብወጣ ልጅም ወልደዋልና እነሱ አብረው የመቀጠል ነገር ሊኖር ይችላል አልኩኝ። ሙሉ ለሙሉ ጠፋ። እንዴት አስቻለሽ? በጣም ነው የምወደው ግን እኔ ከራሴ ስሜት በላይ የሰው ስሜት እንትን ያደርገኛልና እኔ ልጎዳ ሴትዮዋ ግን ያጣችው ነገር ታገኝ ልጇን ታሳድግ ብዬ ነው እንግዲህ ያንን እንትን ቀረሽ? አዎ በቃ ቀረሁኝና ለኔ በጣም ከባድ ነበር። ኮታ ያለቀሽ ነው የምትዩ? የደበረሽ ነው እንዴ? በጣም በጣም ያለቀስኩ ነው ሙለው በጣም ከሚፈልገው በላይ በጣም አዝን ነበርና መስራትም አልቻልኩም እሱንም ማስተዋወስ ስለማልፈልግ ስራውንም ተውኩት። ኦኬ በሱ ምክንያት ማለት ነው። በቃ ሸሸው እሱ ማፈላለገኝ የተወሰነ ጊዜ እንዳልፈለኩኝ ገባው በቃ ከዛ ቀረ ማለት ነው። እኔ ከዛ ሙሉ ለሙሉ በቃ ረሳሁት። በዛ ወቅት እሱን ረሳሽው ማለት ነው? ሙሉ ለሙሉ ረሳሁት። እሺ ከዛም በኋላ ግን የነበረው ነገር አሁንም ከባድ ነበር። ያው ሴትነትህን የሚፈታተንህ ነገር አለ፣ በጣም ብዙ ነገር አለ እና የኢኮኖሚ ችግር ነበረ። ብዙ እንደልባችን ገንዘብ አናገኝም እና የአረብ ሀገር ፍላጎት የዛን ጊዜ ነበር መጀመሪያ የተቀሰቀሰው ማለት ነው። አረብ ሀገር ሄጄ ሰርቼ ገንዘብ ይዤ ሰርቼ ይዤ መጥቼ በጣም ብዙ ጽሁፎችን እጽፍ ስለነበረ ስለሚያስፈልገኝ ገንዘብ ፕሮዲውስ አረጋለሁ ብዬ ለመሄድ አሰብኩኝ ማለት ነው። በእንደዚህ አይነት ሁኔታ ያለው ወንድሜ የከባድ መኪና ሹፌር ነውና ስራ አጥቶ እቤት ልጅ የሶስት ወር ልጅ ይዞ እናቴ ጋር ይመጣል እስከ ሚስቱ ማለት ነው። እና እናቴ እሱንም ሌላ እንደገና የቤተሰብ እንትን አለ ስራ ፍለጋ ብሎ ገንዘብ በቀን በቀን ይወስዳል ከእናቴ ምናምን እና በጣም ጫና በዛባት እናቴ። ከዛ ያንን ጫና ሲበዛባት ለምንድን ነው እሱ በአስተዳደር ስራ ላይ ነው የሚሰራው የኮንስትራክሽን ስራ ነው የሚሰራው እና ለምን ሄጅ አልጠይቀውም አልኩኝ ማለት ነው። ብር ወንድሜ ስራ እንዲያስቀጥረው በሙያው ማለት ነው። ከዛ ሄድኩኝ መገናኛ እንደሚሰራ አቃለሁ። ያው ሰዓቱን ጠብቄ ጠዋት ላይ ሄድኩኝ ማለት ነው። ከዛ ምታፈቅሪው ሰው የነበረው ሰው ጋር ማለት ነው። እና ከዛ ሄድኩኝና እንደዚህ እንደዚህ ወንድሜ በጣም ተቸግሯል፣ ብዙ አመት የስራ ልምድ አለው እና እባክህን እርዳው አልኩት ማለት ነው። ጠዋት ኡራኤል ቤተክርስቲያን እዛ የስራ ልምዱ ይዘሽልኝ ያለኝ እና ስልክ ቁጥር ምናምን እዛ አስቀምጭልኝ ያለኝ እሺ ብዬ የሰጠሁት ማለት ነው። ጠዋት አቀበልኩት። ከሰዓት ደወለልኝ እና አሁኑኑ አፋር ልከው ነው ስራ ቶሎ በአስቸኳይ እንዲመጣልኝ ማለት ነው። ከዛ ሻልኩኝ ወዲያውኑ ነገርኩት ለወንድሜ። ከዛ በነጋታው ደወለልኝ ማለት ነው። ወንድምሽ ስራ ጀምሯል የደስ ደስ አትኝም ያለኝ፣ እኔም በጣም ተደሰትኩኝ እሺ ብዬ የዛን ጊዜ ተገናኘን ማለት ነው። የዛን ጊዜ ነው እንግዲህ የመጀመሪያ ልጅ የተጸነሰችው። ዋ! እና ከዛ በኋላ ግን አባቴ ታሞ ስለነበረ በወቅቱ መኪና እሱም አይሰራም ነበር። አባቴ መኪና አደጋ ደርሶበት እቤት ነው እሱም ያለውና እሱንም የማስታመም የማገዝ የእናቴ ትልቅ ኃላፊነት ነበር። ልጆቹ ምንም አይነት ገቢ አልነበራትም እና እናቴ። ከዛ አላወቅኩም እሱም ታሞ ስለነበር እሱም ስናስታመምን ስንል ለካ እኔ አንድ ቀን ነው የተገናኘ ነው። የዛን ጊዜ ቅሪት ነበርኩኝ አላወቅኩም። ከዛ ወዲያው አባቴ ያረፈ
ከዛ 40 ይባላል 80 ይባላል ምናምን አለ አይደለ ስለምን ወደው አባታችንንም በቃ በጣም ከሳሁኝ ምናምንና አቤት በቃ ያባቷን አፍቆት ነው እንደዚህ ያከሳት ምናምን ነበር የሚሉት ለካ ቅሪት ስለነበርኩኝ ነው ያላወኩም 34 ወር ከምናምን ሄዷል ከዛ የወንድሜ ሚስት ተጠራጠረች እና ምንድነው ምን ሆነሻል ግን እንደዚህ ተሳስተሻል እንዴ ምናምን አለችኝ ከዛ አዋልኳት አንቺ ያልገዘሽ እንዳይሆን አረ በእናትሽ አረ ምናምን ስላት አይ ግዴለሽም ነይ ላስመረምርሻለች ከዛ እሺ ብዬ ስመረመር የአራት ወር ተኩል ምናምን ቅሪት ነኝ ማለት ነው እና ለእናቴ ነገረቻት እናቴ በጣም ተደሰተች ማለት የተደሰተችው ምንድነው ልጅ ተወዳለች ግን ያው ሽማግሌ ልኮ እንዲያገባ ንገሪው አለች ማለት ነው ከዛ እኔ ማርገዜን ነገርኩት ለሱና እንደዚህ እንደዚህ ሆኗል ተፈጥሯል ስም እኔ ማለት እንትን አይደለም ልጅ እንደሆነች አምናለሁ ግን አሁን ፕሮግራም አይደለም በቃ ይሄ አጋጣሚ የመጣ ነገር ነው እዛው ሆነሽ ወለጃለ ማለት ነው ቤተሰብ ጋር ሽማግሌ ለመላክ ነው ሽማግሌ ያልከም ማለት ፕሮግራም አይደለም ሽማግሌ ማልከም ከፈለክሻለኝ ግቢና ወለጂ እኔ ጋር እሺ ሽማግሌ ማልከም ሰርግ ማልደግስም ብቻ እኔ ጋር ገብተሽ ወለጂ ካልሆነ ደግሞ ቤተሰብ ጋር ሆነሽ ሞልተቻለሽ ሲመቻች ነገሮችን አመቻችተን ቀስ ብለን ማረግ ያለብን ነገር እናረጋለን አለኝ ማለት ነው ከዛ ለናቴ አላገባም ማለኝ ሰላት በጣም ከፍቷታል ከሷ በላይ ግን ትልቁ አህቴ ነበርች በጣም የከፋት ማለት ነው አባቴ ትናንትና ሞቱ አባታችን አዋረድሽን በቃ እና ለኔ ያላቸው ነገር ባጠቃላይ በጣም በቃ ከባድ ነበር ማለት ነውና በጣም ፈታኝ ሁኔታ ውስጥ ገባሽ ማለት እኮ ነው በዛሬ እጅግ በጣም በነገራችን ላይ ከዚህ በኋላ ያለው ታሪክ በጣም ልብ አንጠልጣይ ነው እስካሁን ካለው ይበልጣል እንዴ አልተጀመረም ገና መች ተነካና ጨረስ አሪፍ አሪፍ ጨረስ ማም እንዴት ቆንጆ አድርጎ ነው የሰራኝ እንዴት እሺ ቴንክ ዩ ናም ሰግናልሽ በዛው ፈታኝ ሰዓት አንቺ ነፍሰ ጡር ሆነሻል በጣም አስጨናቂ ጊዜ ነው ቀጥ እንግዲህ በጣም አጥብቀው እንዳገባ እና ሽማግሌ እንዲልክ ይገፋፉኝ ነበር ማለት ነው እና ደግሜ ጠየቅኩት እሺ ደግሜስ ጠየቀው በቃ እርግጠኛ እንደማለት እንደማይችል በቃ አሁን ማግባት እንደማይፈልግ ነገረኝ ማለት ነው የዛ ሰዓት ላይ ግን መልሽ ያንን መልስ ለቤተሰቦቼ መናገር ለኔ በጣም ከባድ ነበር ስለዚህ ትንሽ ፎይ የምልበት ነገር መፍጠር ነበረብኝና ዋሽዋቸው ኦኬ ምን ብዬ ነው ዋሽዋቸው ፊልድ ሄዷልና ሲመለስ ከሶስት ወር በኋላ ሽማግሌ ልካለው ብሉኛል አልኩኝ ከዛ የኡነትም እናቴ ያው ደሳላት ያው ይላካል ብላ ማለት ነውና እንዶም የባሰ ጭንቀት ሆነብኝ ለኔ ማለት ነው ምክንያቱም አሁን ሲመጣ ሽማግሌ ሲላክ ምን ልዘጋጅ ሰርጉም እንዴት ነው የሚሆነው እስኪ ነኝ ተለኛልሽ እስኪ ቁጭ በይ ስንት ሰው ነው የምንጠራው እና ለኔ በጣም ከባድ ነበር የባሰው ነው ማለት ነው ማዋሸቴ ለኔ ከባድ ሆነብኝ በኋላ ላይ አይደርስ የለም ደረሰ 3 ወር ማለት ነው እሺ ቀኗን ቆጥራናቴ በቃ አልመጣም እንዲያለች ማለት ነው ሳስበው ወሬም 7 ወር ወደ 8 ወር ገብቻለሁኝና በዚህ ጊዜ ውስጥ እንግዲህ ምንም ልታረገኛ አትችልም በቃ ያለኛ አማራጭ ወነቱ መናገር ነው እሺ እና በቃ አማራጭ ስለሌለኝ ነው እንጂ በቃ አላገባም ብሎኛል አልኳት ማለት ነው የዛ ሰዓት ላይ የነበረውን ነገር እንግዲህ ያስበው እና ያው ተጀመረ እንደገና ማለት ነው ተጀመረ የበለጠ በጣም ያው እናቴ እናት ነች አይቷለችና ታዝናለች እና እንትን ተላለች ያው ለመከላከልም ትሞክራለች የሆነ ነገር እንደገና ትበሳጫለች ሰው ሲመጣ ጎረቤት ሲመጣ እንዴ እንደዚህ አታገባም እንዴ መቼ ነው እሷም ደሞ አውርታለች ለጎረቤት እና ያ ነገር ደሞ የበለጠ እናቴ እኔ ላይ እንትን እንድትሆን አደረጋት ማለት ነው እና በእንደዚህ አይነት ሁኔታ ውስጥ ይያለ አይደርስ ይለም ቀን ይደረሳልና በሰላም ቆንጆ ሴት ልጅ ታገለግልኩኝ እግዚአብሔር ይመስገን እግዚአብሔር ይመስገንና እንኳን ማርያም ማረች ማርያም ታኑር እና ሴት ልጅ ታገለግልኩኝ የዛ ሰዓት ላይ ልክ እንደወለድኩኝ እናቴ ጎረቤቶቿም ይመጣሉ አንቺ ሳትተቃጥለሽ ልጆችሽን አሳድገሽ እንደገና ደግሞ አንቺ መጦር መርዳት ሲገባት እንደገና ዲቃላ ይዛብሽ መጣች እና ዝም ብለሽ ታስቀምጫታለሽ
ከዛ በዚህ ንግግር እናቴ በጣም እኔ ላይ ጫና ተፈጥርብኝ ነበር ማለት ነውና ዲቃላም የሚለው ስም በጣም ከባድ ነው። እሺ በክብር ወይም በጋብቻ የተወለደ ልጅና ከጋብቻ ውጪ የተወለደ ልጅ በባህላችን እኩል አይታይም። ክብርም የለውም። ምንድነው የሰሩትን ሲበሉለት የወለዱትን ሲስሙለት እንደሚባለው ማለት ነውና እኔ ልጅን ሲስሙልኝ ብቻ በፍቅር ሲያዩልኝ እፈልጋለሁ ያንን ነገር። ግን ያ ነገር የለም እኛ ቤት ውስጥ የነበረው ነገር ማለት ነውና በቃ እንደ ልጅ አይደለም የምትታየው። ከልጆች ጋር እንኳን አሉ በሷድሜ ክልል ያሉ ህፃናቶች አሉና እርስ በስራቸው እየተጫወቱ እንት ሲያደርጉ የኔ ልጅ ቃውን ይዛከውነ ተቀምተው ለነዛ ልጆች ነው የሚሰጠው። ያ ነገር እንዴት እንደሚያማስበውና ያንን ነገር ያያየው እና ወጥቼ ማልሰራ ነገር ልጅ ለማን ጥዬ የሆነ ጊዜ ቤት እንግዳ ይመጣል ብርቱካናም ቆራርጪ ለእንግዶቹ ለሁሉም አሳስኩኝና ብርቱካኑንም ሙዙንም ለካንስችል ለገባ ወደ ልጅ ክፍል ማለት ነው ለገባ ስል አስቀምጫልቲ ማለት ነው። እማ ለልጅ እኮ ነው አልኳት። ሰርተሽ አብያት ልጅሽን አስቀምጫልቲ ማለት ነው። ያን ብርቱካንና ሙዝ አስቀምጬ ወደ ቤት ገባሁ። በጣም አለቀስኩኝና የሆነ ነገር መወሰን አለብኝ። እስከመቼ ነው እናቴንም ጎድቼ እናቴንም ማሳዘኝ ሷም መርዳት ሲችል መጦር ሲችል እኔ እንደገና ተጨማሪ ሰው ይዤባት መጥቻለሁ። ስለዚህ ምን እየሰራሁ ነው አልኩኝ። አሰብኩ ምግብ ዝግጅት እና ጸጉር ቤት ነው በዛን ሰዓት ላይ የነበረው ነገር። ከዛ ወደ ጸጉር ቤት ባደላ ሞድ የተሻለ ይሆናል በያሰብኩኝ። ግን ገንዘብ የለኝም። ምን ለማድረግ ጸጉር ቤት ለመማርና ለመክፈት። ከዛ ያው ቡና ሲጠጡ እናቴ ጎረቤቶች ምናምን ብድር ምናምን ሲሉ ሰማቸዋለሁ። ከዛ ሩጪ ጎረቤት ሄድኩኝ እና ብድር ምናምን ስትሉ ሰምቻቸዋለሁ ምንድነው የሚያስፈልገው እንዴት ነው የሚያስፈልገው ያለው ፕሮሰስ ምንድነው አልኳቸው ማለት ነው። ዋስና ገንዘብ ካለሽ የምትሰሪውን ስራ ተናግረሽ መበደር ትችያለሽ ነው። አዎ እሺ። ወዲያውኑ የት እንደሆነ ቦታውን ጠየኳቸው ሄድኩኝ። ከዛ ሲሄድ ምን ልሰሪ ፈልገሽ ነው የምትፈልጊው ገንዘብ ምንድነው አሉኝ። እናቴ ጋ ነው እምኖረው ልጅ አለችኝ በጣም ትንሽ ልጅ ነችና ሽታው የጸጉሩ ሽታ ቤት ውስጥ ያፈናት አልኳቸው። የራሴን ነገር ፈጥሬ ማለት ነው ያለኝ ነገር ማሳዘኗቸዋል መሰለኝ አላቀም። በቃ ችግር የለውም አንቺ እስከ ሩብ ገንዘቡን ካመጣሽ አርብ ይወጣልሻል ብሩ አሉኝ ማለት ነው። እና ከሰዓት መተን ቤትሽን እና ያለን ያለሽበትን ሁኔታ አይተን ነው የምንፈቅደው እና እንመጣለን አሉኝ ማለት ነው። ከዛ ሻልኩኝ ቤት ስገባ እናቴ ማጋጣሚ ስራ ወጣ ነበር በብዛት ያደር ስራ ትሰራለች። ከዛ ሙሉ የመኝታ ቤቴን ቃ ሙሉን አልጋው ምናምኑ በሙሉ አውጣውና ባዶ ክፍል አድርጌ ምግብ ጠረጴዛውን እኛ መኝታ ቤቴ ያስገብቼ ቤት ያለውን መስታወት ብቻ ጸጉር ቤት ሊመስል ይችላል በያሰብኩት ነገር በሙሉ አደረኩ። አብራ አደገኝ ደግሞ እሷን ዊግ ምናምን ይዘሽኝ አልኳት። ቤት ያለ የወዳደቀ ዊግ ይዘሽኝ አልኳት። እና አንደኛው ጓደኛዬ ቤት ካስክ ተጥሎ አይቼ ነበር ግቢያቸው ውስጥ ማለት ነው ይወደቀ። ከዛ ደወልኩኝና ካስኩን ይዘሽልኝ አልኳት ማለት ነው። እሱና መጣው ግርግዳ ላይ ሰካካው ምናምን ያንን ካስክ ምንድነው ያደረኩት እንጨት አቆምኩኝ። እንጨት ደግሞ ይሄ ብልጭልጭ ነገር ቀባውኝ። ከዛ ፎጣ ለበስኩኝ ባልዲ ውስጥ ድንጋይ ምናምን አርጌ ብቻ አቆምኩት። መቀመጫ ሳስደግፍበት አይታይምና ካስክ ይመስላል የእውነት ብቻ እንደዛ ነገር አርጌ ሲመጡ የእውነትም ጸጉር ቤት ይመስላልና የእውነት እንደሚያስል ደግሞ አንዷን ቁጭ አርጌ ሹሩባ እየሰራው ነው የጠበኳቸው። የመጣን ነው በቤት ስልክ ነው የሚደውሉት አቅጣጫ ጠቁሚን ብለው ማለት ነው። እና ሲገቡ አዘኑ ልጄንም አይዋት ስለዚህ ቶሎ ብለሽ ብሩን ይዘሽ ነው ያሉኝ ማለት ነው። እሻልኩኝ ብርከት ይምጣ። ከዛ አሁንም እህቴች አብሮ አደጌ እሷ እንደዚህ ተብያለሁ ምን ይሻላል ስላት ትምህርት ቤት መከፍለው ብር አለ አርብ የሚሰጡን ከሆነ እኔ ሰኞ መከፈል እችላለሁ ስለዚህ ያንን ብር እንደ ቁጠባ እናስቀምጣ። ስንት ብር ነው? በጣም ብዙ አይደለም። ልበደር የፈለኩት 2000 ብር ነው። ለ2000 ብር 200 300 ምናምን ነው ቁጣባም ተስቀምጦ መጀመሪያ ላይ ማለት ነው። 200 300 ለማግኘት በጣም ከባድ ነው በእኛ ጊዜ ማለት ነው 90ዎቹ ቤት። እና ስለዚህ ምንድነው ማድረግ ያለብኝ የሷን የትምህርት ቤት ከፈልኩ ያ ብር 2000 ብር እንዳሉት አርብ ለሰጡኝ ማለት ነው። አርብ እንደተቀበልኩኝ እኔ ሰኞ ነው ትምርት የጀመርኩት ማለት ነው። ወዲያው
ጉላጉል አካባቢ ነበር እዛ ጻጉር ቤት አገኘው የ6 ወር 1600 ከፈልኩ ያለኝን ጫና ለማቃለል ስል የ6 ወሩን ወደ 3 ወር አዝልኩት ማለት ነው ለምን እንደዚህ ቸኮልሽ ልጄን ይዤ ልውጣ ምክንያቱም እነሱም በተናገሩኝ ቁጥር እኔም እነሱ ላይ ውስጤ እንዳይቀየም ብዬ ነው በቃ ያለኝን ነገር ቶሎ አፋጥኜ ልጄን ይዤ መውጣት አለብኝ ብዬ ያሰብኩት ከዛ ትምህርት ቤት ሙሉ ቀን ተማርኩኝና መዋል አልቻልኩም ጧት ሰውጣ ሁሉ ነገር አስተካክዬላት ለሊት ተነስቼ ሰርቼ ልጅን ብትኖር ሞግዚትን በቀጠረላትም ቀጠርሽ ሞግዚት? አዎ ሞግዚት ቀጠርኩኝ ብዙ ብር ተርፎኛል በነገራችን ላይ ምክንያቱም 2000 ብር ነው የተቀበልኩት ሰራተኛ በዛ ሰዓት ላይ 80 ብር ነው ኦኬ ከዛ ደግሞ ለጸጉር ቤት ያስፈልገኛል ብዬ የምላቸውን ግብአቶች በጣም ርካሽ ነው 15 ብር ምንድነው ካውያ ምናምን እንደዛ ነገር ነውና አልኮን 15 ብቻ ርካሽ ነበር እና እንደዛ ገዛዛሁኝ እሱሱን ገዛዝቼ እንደውም ትርፈም አለኝ ብርጅ ለይጃለሁ የጸጉር ቤት ትምርት እየተማርኩኝ በቃ መማር አልቻልኩምና ልቤ ተመታለች በቃ በጣም ተጨነኩኝና የከሳትን በቃ መቀጠል አልቻልኩም ዝም ብዬ ቤት በቃ ልሂድ አሞኛል አልኩኝና ገና ከመጀመሪያሽ ምናምን ሲሉኛው ተራስ ምታት አለብኝ አሞኛል ብዬ ወጣሁ ማለት ነው ስወጣ ያቺ ልጅቷ እንጀራ ተሸክማ መንገድ ላይ አገኛታለሁ የቷ ልጅ ሞግዚቷ ማለት ነው የምን እንጀራ እናቴ ባልተና ሱቅ አላት እሺ እና ለባልተና ሱቅ እንጀራ ይከፋፈላል አሁን ያቺ ልጅ ለከሙሉ ቀን ከጧት ጀምሮ ልጅቷን ተታ መጠበቅ ተታ እንጀራ ስታመላለሱላለች እሺ ከዛ ሳይደነከትኩ እንዴ ልጅ ይሳልኳት ወደ ሰፈር እየገባው ነው አረ ተኝታለች እኔ አላየኋትም ዛሬ ጭራሽ ሙሉ ቀን አለች ማለት ነው እንዴ ምን ማለት ነው ስላት አይ ማይኮ እንጀራ አድርሽ ችግር የለውም ብለኝ እኔ እንጀራ እያመላለስኩ ነው ከዛ በኋላ እየሮጥኩ ነው የገባሁትና እናቴ ኩሽና ነበረች አማ ልጅስ ነው ያልኳት ወይ አልቀረብሽ ማንቺን ብሎ ባለ ልጅ ምናምን ነገር ብላ እሷ እንደ ማሾፍ ነገር አለች ማለት ነው ከዛ እየሮጥኩኝ ስገባ በዛ ሰዓት ላይ ያየሁት ሁኔታ ለኔ በጣም ከባድ ነበር በጣም ማለት ነው ምክንያቱም በጣም አልቀሳለች እንባ በቃ ፊቷ ላይ ያለቀሰችበት ይሄ ደርቋል እርቧታል አልቀሳ ደክሟታል በሽንት በስብሳለች ምናምንና ያንን ማየት ለኔ በጣም ከባድ ነበር ያንን ሳይ ሽንት ጨርቋን ነው መጀመሪያ ለቀየረላት እንትን ያደረኩትና ለካ ትኩስም በይ ሁዶ ላይ ሁሉ ይጣባጥ ነበርና ቃል ገባውላት በቃ መቼም ቢሆን መቼም የ6 ወርን 3 ወር አርግዋል አይደለ ልጅ አሁን ደግሞ በርግጠኝነት ተመኝ አሁን ካለንበት ነገር በቃ ቶሎ እንወጣለን ብዬ ቃል ገባውላት ለልጄ ማለት ነውና ጀርቋን እየቀየርሽ ማለት ነው አጎምስሽ ለዛ ነው ሁዶ ላይ እንባሽ ይፈስ እንባይ በጣም ይፈስ ነበርና በኋላ ላይ ነው ሁሉ ያየሁት በቃ በስብሷል ሰውነቷ ያኔ ስንት ነው ሪሚዋ አንድ አመት እሺ ያ መሆኑ የበለጠ ጉልበት ሆነኝ እናቴ ላይ ምቀም ማለስኩባትም ከዛ ወዲያውኑ እንዳልኩት ምን አደረኩኝ እቤት የሰፈር ልጆችን በአጠቃላይ ጠዋት ከመሄዴ በፊት ለሊት እነሳና እጄን ለማፍታታት ማለት ነው አልኩን ገዝቻለሁ ካውያ ገዝቻለሁ ከዛ ምንድነው ማረገው በደረቁ ሰራቸዋለሁ መጀመሪያ የምትጀምረው ካጠባ ነው እንደገና ደግሞ ስትሰራ ከውጭ ነው ከስተመር ይዘምትመጣ ወይ እርስ በርስ ነው የምትሰራው ስለዚህ እኔ አጠባው ላይ በብዛት እኔን ጠቡኝላል በቀን በቀን ነው የምታጠቡ ለመልመድ ምክንያቱም እንዴት እንደሚያሹ እንዴት እንደሚያጥቡ ለማየት ከዛ ነው ወዲያው እቤት መጥቼ አጠባለሁ ከዛ ዛሬ ሰው እንዳትይዙ እኔን ተጠቀልልኛላችሁ ጧትም ከሳትም ሁለት ጊዜ በቀን ተጠቀልላለሁ አራንቺ ጭንቅላትሽ የሆነ ነገር እንደው ችግር የለው ጧት ይጠቀልሉኛል ጧት ሲጠቀልሉኝ ያየሁትን ምሳ ሰዓቴን ገብቼ ሁለት ሶስት ሰው ጠቅልዬ ወጣለሁ ከዛ በነጋታው ደግሞ እሳት ጋር ሄዳለሁ እሳት እንደ አስተማሪ ሲያስተምር አይዋለሁ እኔ ደግሞ ገብቼ ያን ተግባር አደርጋለሁና በዛ መልኩ ጸጉሬ መላጣ ሆኖ ማለት ነው አልቆ በመማሪያ ጸጉሬ መላጣ ሆኖ እንዳልኩት ባንዶር ከ15 ቀን ፐርፌክት ሆንኩኝ ማለት ነው እዛው ሰፈር ጸጉር ቤት አለ ትልቅ ጸጉር ቤት በጣም የረዳኝ ደግሞ ምንድነው ያ የነበረው ጸጉር ቤት አርቲስቶችን ምናምን ሲሰራ የነበረ ትልቅ ሰው ነው ማለት ነው ግን ያው እድሜው
ትልቅ ሆኖ ቀጥሮ ነው የሚያሰራው ከዛ ቀጥታ ሄድኩኝና አንተን አደርገኛልኩት አንተ ጋር ትሬኒንግ ያደረኩኝ ግማሽ ቀን ትሬኒንግ ያደረኩ ግማሽ ቀን አንተ ጋር እንት ልስራልኩት እስኪ መጀመሪያ ልሽና በቃ ትሬኒንግ አድርጌያለሁ ማለት ነው ከዛ መጀመሪያ ቀን አየኝ ማታ ልሄድስል ነው ቁጭ ባያለኝ ሻልኩትና ከነገ ጀምሮ ቋሚ ሰራተኛ ሆነሻል ስራ ጀምሬያለሁ የዛኑ ቀን ጸጉር ቤቱ እንደዚህ ቤቴ እንደዚህ በቃ ቀናኝ አገኘው 80 ብር ተከራየው ሰራተኛ 80 ብር ቤት 80 ብር ከዛ እናት ይበልልችበት ልጅና ዝዬ ከቤት ወጣው ማለት ስወጣ ግን ደብዳቤ ጽፌላት ነው ወጣሁት እናቴ በጣም ነው ማውትሽ አንቺ በዚህ ልክ ዋጋ ከፍለሻለኛ እኔም እናቱኛ ይቻለሁ ስለዚህ አሁን አንቺን መርዳት እንኳን ባልችል ቢያንስ ራሴንና ልጄን ማገዝ መርዳት አለብኝ ተቀየምሽ አይደለም የወጣሁት ከቤት አንቺም እንዳትቀየም ብዬ ያን ደብዳቤ ጽፌ ነው የወጣሁት ማለት ነው አስተካክዬ ስመለስ ላሰሬ ለቀጠረኝ በቃ መጥቻለሁኝ ግን ከስድስት ወር በኋላ ግን አልሰራም አልኩት ለምን አለኝ አይ ከስድስት ወር በኋላ የራሴን ጸጉር ቤት ከፍታለሁ እኔ አሁን ለስድስት ወር ነው አንተ ጋር የምሰራው አልኩት ማለት ነው እንዴት እንደዛ ልትይቻልሽ ማለት ብዙ ሰው አይናገርም እና በጣም ግልጽነትሽ ተመችቶኛል ደስ ብሎኛል እና የእውነት ከልብሽ እንደምትሰሪ እተማመናለሁ አለኝ የእውነትም በደንብ አድርጌ ሰራው እግዚአብሔር ይመስገን ስድስት ወር ብያልኩት ምንድነው እንግዲህ ልጄ ሲወጣ አንድ አመት ከስድስት ወር ነበር ማለት ነው ስድስት ወር የጠበቅኩት የልጄ ልደት ነው የእውነትም እቁብ እየጣልኩኝ እዳዎቼን የተወሰነ ከፈልኩኝ እና የልጄን ልደት እንደ ሰርግ አድርጌ ደግስኩ እንደ ሰርግ አድርጌ ደግሽ ለምን እንዴ ብር ተርፎሽ አይደለም እልህ እና እልህም አዎ ምክንያቱም ለምን መሰለህ ያንን ያደረኩበት ምክንያት አንደኛ አባቱ አልጠየቀኝም ቤተሰቦቼን እየኖርኩ እንደሆነ እንዲያውቁ ራሴን ችዬ ማለት ስወጣም ሌላ ይዤ ሳይሆን ራሴን ችዬ ራሴን እንደማስተዳድር ማሳየት መቻል ነበረብኝና ልደቱን እንደ ሰርግ አድርጌ ደግሼ እሺ እናቴንም ጠራሁ የልጄንም አባት ጠራሁ ቤተሰብ አጠቃላይ ብቻ ግን በጣም ቆንጆ ጊዜ አሳለፍኩኝ ከዛ ስራዬን አቁሜ ነው ልደቱንም ያከበርኩት አሁን ብር የለኝም ድጋሚ ማለት ነው ግን ጸጉር ቤት መክፈት ፈልጋለሁ ከባር ከዛ ምንድነው ያደረኩት ጸጉር ቤት ልከፍት ነው ብዬ ያው ጓደኞች የሚያቃሉ ብር አለሽ ብር የለኝም ግን ለምጃለሁ መበደር ኦኬ ስለዚህ አሁን ዋስትና ማላጣ ምክንያቱም ሰርቼ እንደምከፈል ብዙ ሰው አይቷል ብሩን ሳላገኝ ቤት ፍለጋ ጀመርኩ ከዛ ኬንያ ኤምባሲ እዚህ ወደ ቀበና አካባቢ ያገኘው በጣም ቆንጆ ቤት አገኘው ስራ ልጀምር ነው ያክስቴ ልጅ ሰማችና እኔ ገንዘብ አለኝ አንቺ በጉልበትሽ አብረን እንከፈታለች ማለት ነው ከዛ ከኔ ጋር ተያለሽ አትወይም አልኳት ስራ አላት የመንግስት ሰራተኛ እኔ ገንዘብ ነው እንጂ ካንቺ ጋር ልልም አልች አልፈልግም ከኔ ጋር ካለዋልሽ ምክንያቱም ብታገኝም ብታጣም ለኔ ከባድ ነው እሷ ካላየችው በስተቀር ለኔ ከባድ ነውና አይ ካንቺ ጋር መስራት አልፈልግም አልኩ ከዛ ያሳደጉኝ ቤተሰቦቼ በእነሱ የሚያቋት ልጅ ያገናኙናል ማለት ነው እና ጡረታ የወጡት አባቴ እሷንም እኔንም ቁጭ አድርገው እሷ ብር አላት ከአረብ ሀገር ነው የመጣችው ከኔ ጋር ነው የምትውለው መስራት ትፈልጋለች ከዛ ሰርተን አብረን እንደግ ተባብለን ከእሷ ጋር አፈራረሙን ማለት ነው ከዛ ከመበደር ይሄኛው ይቀለኛል ለኔ ስለዚህ ከእሷ ጋር ጀመርኩ በስንት ብር ጀመራችሁ 6000 6000 ብር ያኔ ጸጉር ቤት ይከፍታል በደንብ ነው የሚከፍተው ብሩ በጣም ኃይለኛ ነበር ማለት እንዴ በጣም እኔ 120 ብር በጣም ትልቅ ደሞዝ ነው ከዛ ከሷ ጋር ጀመርን ከዚህ ከ22 ለቅቄ እዛው ቀበና ገባው አሁንም ልጄ ጋር ቅርብ እንደሆን ልጅቷም እኔ ጋር አብራ መኖር ጀመረች ከዛ እየሰራን እያለ እውነት ለመናገር የከፈተለት እንደዚህ አይነት ገበያ ታይቶ ተሰምቶ አይታወቅም የእውነት ለመለህ እንዴ ከሊምታ ይችላል አላውቅም በጣም ገበያ ነበር ለነግረከም ማስተዋቂያ በጣም ሰርታችሁ ነበር በፍጹም ማስተዋቂያም የለውም ምንም የለውም
داغت ايشي داغت مجمريا لاينتشنا ياو سنادس منامن من لتكفتو نو منامن صاغور بيتوي اتات تشوردو كمسرات غلاغلاچو داغت علچاتنا كذا سيماطو سيوي قوندو صاغور بيت تكفته سيبال منامن بقى لنغر كمچلو بلاي غبياو معناتنا ايش كذا لجتو يانن ستاي انغدي غنزبو يسو ادله اني ما سوطات فلغتش اوكي كذا ني علاوكم ياو لغواديني ገንዘቡ ለሁለት ሲካፈል አነሰን ስለዚህ እሷ ጉልበቷን ይዛት ወጣና እኔ ገንዘብ ይዤ ልቀመጥ ንገሪያት አለቻት እሺ ዛ እንደዛ ለቻው ለምን ለኔ ያልነገረችኝም ታዲያ ቀጥታላ አንቺ ነገረችሽ ለምን አይ ፈርቻት ነው ብላ ነው አላናግራት ብዬ አናገርኳት ከየት ታመጫለሽ ቢኖርሽ መጀመሪያ ማትከፍችም ነበር አልችኝ በግልጽ ማለት ነው ማለት እኔ አልመጣም ነበር አንቺ ጋር አልችኝ እሱ ችግር የለውም ከዛ ሄድን ያፈራረሙን ያሳደጉኝ አባቴ ጋር ማለት ነው እሱ አልችልም ካለች ነው አንቺ የምትወስጂው ይሄ ጸጉር ቤት እሷ ልጅ ተከራይቶ መጀመሪያም አንቺ ነሽ ከኋላ የመጣሽው አቅሞ ካልቻለ ተወስጂዋለሽ ቀን ገደብ እንስጣት ስንት ጊዜ እንስጥ አንድ ወር ያንን ገንዘብ ለማምጣት ማለት ነው ብሩ ሲታሰብ ወደ 12000 ብር መጣ ለሷ የሚደርሳት ለሁለት ስንከፈለው በጣም ሄዷል ወንበሮችም ዳዲስ ቀየረን ማለት በፊት ዝም ብሎ ነበር በጣም ገበያው አሪፍ ስለነበረ ማለት ነውና ከዛ በቃ ሁሉም ተረባረበው እነት ለመናገር ቤተሰብም ትልቁ ሀቴ እንደዛ ስታብድብኝ የነበረችው ሀቴ ሁላ እሷን ብር አዋጣች ወደ 2000 ብር ምናምን አወጣች ብቻ ቤተሰብ አዋጣ ከዛ ይልጅ አባቴ ይሄንን ሰማ ይሄንን ሲሰማ እሱ ወደ 5000 ብር ሰጠኝ የለኝም ግን በቃ ይሄ ያለኝ ይሄ ልስጥሽ ብሎ ሰጠኝ ብቻ ምን አለፋ 12000 ብር ሞላ በስንት ቀን በአስር ቀን ያንን ገንዘብ አመለስኩኝ ከዛ ነው በነፃነት ሰራ የመስራት ጀመርኩ ማለት ነው አንዳ መሳይሙ ላይ ትልቅ ጸጉር ቤት ባለቤት አረጋሽ እግዚአብሔር እግዚአብሔር አደረገኝ እና ያንን ስራ እየሰራሁኝ በቃ በጣም ደስ የሚል ኑሮ ደስ የሚል ላይፍ ማለት ነው ማርያምን በቃ ልጄን ሞግዚት አላት አራት ሰራተኞች ቀጠርኩኝ ዋው ሹሩባም ተሰራ አጣቢና ጠቅላይ ረዳት ሹሩባ እንደውም ሁለት ነው የነበረኝ ማለት ነው እና እኔም ራሴ ዋና ሆኜንም መሰራው በቃ በጣም ልዩ ነበር የነበረው እንትኔ ማለት ነውና በቃ አሪፍ ኑሮ እየኖርኩኝ ይያለ የልጃ ተመልሶ መጣ የጠፋው ጠፍቷል የተበላሽው ተበላሽቷል ስለዚህ አሁን ግን እንደ አዲስ አብረን እንኖር ብሎ መጣ ማለት ነው የረሳሁት መስሎኝ ነበር እነት ለመናገር ማለት ነው አንዳንድ ጊዜ ረስቻለሁ ብለምትለው ነገር ግን እንደገና ተመልሶ የሚመጣው ነገር የለም የከረመ ፍቅር አገርሽቶብኝ ይሁን ከዛ ግን እሱ ሲመጣ የተሰማኝ ነገር የእውነት ማለት ነው ይሄ በቃ ጆሬ ላይ ያቃጭላል ይድቃል የሚለው ነገር በቃ ጆሬ ላይ በጣም ያቃጭልብኝ ነበርና ይሄን የመሰለ አባት ያላት በቃ የልጅን ስም መመለስ ፈልጋለሁ በቃ ልጄ ዲቃላ አይደለችም በቃ ከትክክለኛ አባት ነው የተወለደችው ስለዚህ ይሄንን ስም መደምሰስ ፈልኩ በቃ ማለት ስታድግም ያ ነገር ውስጧ እንዳይኖር ያን ነገር ሰምታ እንዳታድግ በቃ ምንም አላቅማማሁ ሻልኩት ሄደን ተፈራረማችሁ በህጋዊ የ80 ባለ ሆነ ከዛ እዛው መሳችንን በልተን እሱም ወደ ስራው እኔም ወደ ስራዬ ገባሁ ማለት ነው ከዛ የእውነትም ብዙም አልቆየሁም ሁለተኛ ልጅን አረከስኩ በፈቃደኝነት እና እሱን አብራችሁ ወሮ ጀመራችሁ ማለት ነው ደስ ይላል በቃ እንደ ተፈራረመን 3 አመቷ ላይ እንግዲህ የህይወቴ ምዕራፍ አንድ ብሎ የሚጀምረው ገና እንደ አዲስ አሁን ነው ማለት ነው ገና አልተነካም አሁን እንደዛ ከሆነ ጥዬ ልሂድ እንዳትል አቋቋሽኝ አሁን ነው የሚጀምረው ነው እንዴ አሁን የስካውኑ ገና አልጀመረም አልጀመረም ገና ህይወት መች ተነካ ዋው